ነፃነት ወርቅነህ በሰራቸው ፊልሞችና ቲያትሮች ግጥም አዘጋጅቻለሁ። ምናልባት ሐዘኔን ከገለጸልኝ ብዬ ነው። ለቤተሰቦቹና ለኢትዮጵያ ሕዝብ መጽናናትን እመኛለሁ። ጨርሳችሁ ስሙት። ደምናደርሽ ኢትዮጵያ አለሁልሽ። የነፃነት ነፃነት ባለቀለም ህልሞች ነበር ህልሜ ያየው በቤተሰብ ጨዋታ ላይ ህልሜን እያስፈታው ያኔ ፍሬሽማን ሆኜ ከዳዊት እንዚራ ሚስተር ኤክስ ተብዬ በውል ሳልጠራ ወዳት ነበረ ጥበብን እንደራሴ አካል በፊልም በቲያትር ሳቄን ፈጥረሃታል። ያ ቀን መጣና ሳቄን አጨለመው በኤፍቢአይ አይመለስ ሶስተኛ ወገን ያቆመው ከመጣ መውሰድ ነው ሳልነግራት የለ ለዘመድ ልናገር ለስንበት ጊዜ አይሰጥ ለወሬ አያምር ታስጨርሽኛለሽ ቾምቤ ቀልድ አያውቅም ምን ክፉ ቢሆን እንዲህ እንደ ድንገት ሳቅ አይነጠቅም ክላስ ሜቴ ያደል ተወለፈኝ ብዬ ያልማጸን ነገር ሲቲ ቦይስ ጀማ ቢሆን ገፍትሬ ያባረረው ነበር የመጨረሻው ኃጢአት ካምፓስ ላይ የቀረ 3 ልጅ ወልጄ በጽድቅ ተቀየረ የብሩክቴ ስጦታ ነው የጓሮ ጌታ ከሷ ያወዳጀኝ ስለማይዘነጋ ስጦታ አምላኬን አመስጋኝ በይቅርታ ምሽት እድል 20 ሆኖ ጊዜ ሳትሰጠኝ ልብ በመግዣ ዕድሜ 40 ላይ ነጠከኝ አለልኝና ጥላሁን ዘውገ ምስክር ይሁኑ የልጅነት ጓዴ በውል ሳልኖር ነው የመጣው መልአከ ሞት ዘመዴ ነፍሴን እንደ ጨርቅ ይዘህ የምትበራው አንድ ቀን ጨምረ ሳቄን ብታቆየው እስኪ ምን ነበርበት ፈገግታዬ ቢያነጋ በቀን በጠራራ ከሐዘን ባልጠጋ ሰማይ እንደው ሙሉ ሰው አልጎደለበት ትንሽ ፈገግ ብል ነፍሴን ሳቅባት ትነጥቃት ብስቅ እንደ አምናው ፈገግታዬ ባይጠፋ ሰማይ አትጨፍር ምድር ስትከፋ ወልደህም ከሆነ እኔን ስትወስደኝ በሱ እንድጽናና ምልክት አሳየኝ ቲያትር ፍቅሬ መድረክ የኔ እናት ፊልም ደስታዬ ህዝቤ የኔ ኩረት አይቀር ነገር ትንሽ ላምሻ ይባል ሁሉም እንደ ዘበት እንደ ቀልድ ያበቃል ትረሱኝ ይሆን ወይም አልረሳም እሱኔን አላውቅም ብቻ በትዝታ ከሳጋር አኑሩኝ ከሳጋር አስታውሱኝ ከሳጋር አኑሩኝ ይሄ የኔ ባህሪ ነው እኔ ሰው ነኝ እናቴ የምትለኝ ሁሉ ጊዜም አንዳንድ ነገሮች ስናገር አሁን ይሄ ሰው ፊት የሚወራ ነው ትለኛለች